1444ኛው የኢድሃል አድሃ አረፋ በዓል በዚህ በባህር ዳር ስቴዲየም በድምቀት እየተከበረ ነው የሚገኘው። በበዓሉ ላይ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉን ጨምሮ የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት በዚህ በታላቁ ስቴዲየም በድምቀት ተከብሯል። እንግዲህ የኢድሃል አድሃ በዓል ዋና ሃይማኖታዊ ትርጓሜው ምንድነው? በዚህ ቀንስ ምን ተግባራት ይከናወናሉ ስንል እዚህ አጠገቤ እንግዳ ጋብዣለሁ። እንግዳችን ዶክተር ሸህ መሐመድ ከማል ናቸው። በሰላም በር መስጊድ የዳዋ ዘርፍ ኃላፊ ናቸው። እንኳን አደረሰዎት እንግዳዬ ስለሆኑ እጅግ አመሰግናለሁ። በኢድሃል አድሃ በዛሬው ዕለት የሚተገበሩ ተግባራት ምንድናቸው? ሃይማኖታዊ አስተምሮስ ምንድነው ከሚለው እንጀምር። እሺ፣ ቢስሚላሂ ራህማን ራሂም። አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንግዲህ ኢድሃል አድሃ ማለት እንግዲህ ረፋድ ላይ ተደስቶ የሚያረፍዱበትና የሚውሉበት የኢድ በዓል ማለት ነው። አድሃ የሚባለው በትርጓሜ በቋንቋችን ያኔ ረፋድ እንደማለት ነው። ኢድ ያው የደስታ መግለጫ በየአመቱ እየተመላለሰ የሚመጣ ማለት ነው እና በዚህን ቀን የሚተገበሩት ነገሮች አወሉ ማነብደኦ ቢሆ አንሶሌ ይላሉ ነቢዩ ሳሰለም። መጀመሪያ የሶላት ስነ ስርዓት ነው የሚካሄደው። እሱን አሁን ፈጽመናል። የሚቀጥለው ደግሞ እንግዲህ የማረድ አርዶ ያንን እንግዲህ ለሶስት ይከፈልና ግማሹ ለባልተቤቱ ግማሹ ደግሞ ለጓደኞቹና ለሚመጣ እንግዳ ይሆናል። ደግሞ አንድ ሶስተኛው ደግሞ ለመሳኪኖች በይህ መልክ አድርጎ ሰውየው ያንን ነገር አዘጋጅቶ ደስታው የብቸኝነት ሳይሆን የሁሉም እንዲሆን ነው። እንግዲህ ይሄ ብቻውን ሳይሆን በአካባቢ ያሉትን መሳኪኖች፣ ድሃዎች፣ የታሙ ሰዎች፣ ትላልቅ ሽማግሌዎች፣ ታሙ በቤት የሚቀመጡ ሰዎችን ሁሉ፣ በእስር ቤት ያሉትን ወንድሞቻችን፣ እህቶቻችን፣ በውጭ ሀገር ያለውን ሁሉ በዱዓም እያስታወስን የምንውሉበት የደስታ ቀን ነው። ያ ካልሆነ ደስታው ሙሉ ሊሆን ስለማይችል ማለት ነው። ባረክ እጅግ አመሰግናለሁ። እሺ፣ አላህ ይባርክ። እንግዲህ በዛሬው ዕለት በባህር ዳር ስቴዲየም እየተካሄደ የሚገኘው የኢድሃል አድሃ አረፋ በዓል ህዝበ ሙስሊሙ በታላቅ ድምቀት እያከበረው ነው የሚገኘው። በዓሉን ሲከበር ደግሞ መደጋገፍ፣ መረዳዳት ከሃይማኖት ከየትኛውም መለያ በሌለው መልኩ ሊተገበር የሚገባ እንደሆነ እንግዲህ የዕለቱ የሃይማኖት አባቶች መልእክት አስተላልፈዋል። በዓሉ ይህንን ነው የሚመስለው። ኢድ ሙባረክ። አመሰግናለሁ።